የምን ሀገር ሰው ነሽ? የማርቆስ። ኢትዮጵያን ታቂያታለሽ? አላቃት። አታቂያትም? ይሄ ባንዲራ የምን ሀገር ነው? የኢትዮጵያ። እስቲ ኬኩን አምጪ። ታው ፍልፍል። በቃ አዛው ቁራሹትና እሺ ቁራሹን ስጡን የምራበኝ። እኔ ደሞ አራበኝ። እኔ ምበላ አይደብርሻል? አይለኛ። ስጪኝ እስቲ ኬክ። የነገን እንዳታመጪ። ለሳ እንዳታመጪ። አታመጣ። አታመጣም አንቺ። አታመጣም። ማቃ ድብን አብረን ነው የምንመታት። አብረን እሺ። ኬክ አትወጂም? አዎ። ጂምባሽ እንትን ታታል እሺ። ጣላትሽ